የሚያገኘው ሀብት በማግኘት ለነገ ሹመትና ሽልማት በመታጨት ዜናው ተስፋፍቶ በመሰማት እንደሆነ በዛብህ አዲስ አበባ በደረሰ በአጭር ጊዜ ውስጥ ይህን ሁሉ አገኘ። የያዘው ስራ በአገልግሎት ላይ ብዙ ዘመን ከቆዩት እንኳን ጥቂት ዕድላሞች ብቻ ሊደርሱበት የሚችሉ እሱም አገኘዋለሁ ብሎ በጭራሽ ተስፋ ያላደረገው እጅግ ከፍተኛ ስራ ነው። በአመት 100 ብርና በወር 3 ዳውላህል በዚያ ላይ አንድ ለምጋሻ መሬት ማደሪያ። እንኳንስ ከተማሪ ቤት በወጡ ማግስት ከብዙ ዘመን አገልግሎት በኋላም ቢሆን ብድር ይከፍላል የሚባል ወገንና ጉቦ የሚሰጡት ብዙ ሀብት የሌላቸው የሚያገኙት አይደለም። ስሙም እንደ ኢየሩሳሌም ባላዩት ሁሉ ዘንድ የታወቀና የገነነ ሆነ። ከስመጥሩ ካለጋ ክንፉ ተመርቆ የወጣ ሊቅ የሩፋኤልን የቅኔ መምህር ወንበር ያዘ ተብሎ እንደተወራ መልኩን ያላዩት ቅኔውን ያልሰሙት የአዲስ አበባ አድባራት አለቆች ሁሉ አንዱ ደሞዙን እጥፍ ላድርግ ሲል፣ ሌላው 2 እጥፍ ላድርግ ሲል፣ ደግሞ ሌላው 3 እጥፍ ላድርግ ሲል፣ እንዲሁ አንዱ በአንዱ ላይ የደሞዝ ብልጫ እሰጣለሁ በማለት አባብለው ወደ የደብራቸው ለመውሰድ ይጫረቱበት ጀመር። የአዲስ አበባ ካህናት በየመሃራው የሚያወሩት የአዲሱን የቅኔ መምህር የአለቃ ክንፉ ደቀ መዝሙር መሆኑንና የሩፋኤልን ወሬ ነበር። ሩፋኤል እንኳን በበዛብህ ምክንያት ለጊዜው ስመጥር ሆነ። ከአዲስ አበባም ሆነ ከውጭ ሩፋኤል ቅኔ ቤት የተሰበሰበው ተማሪ ቁጥሩ ይህን ያክል ነው አይባልም። የበዛብህን ቤት ከቦ የተሰራው የተማሪ ጎጆ ሜዳውን የዘማች ሰፈር አስመሰለው። ያውም ከየቤቱ ተመላልሶ ከሚማረው ሌላ ነው። ጊዜ ባለፈ መጠን እየተቀነሰ ሄደ እንጂ የመጀመሪያው ላይማ ከተማሪ ብዛት የተነሳ ሜዳው አልበቃ ብሎ የሰፈሩም ሰው መመረር ጀምሮ ነበር። መቼም እንኳንስ እንደበዛብህ ያለቃ ክንፉን ትልቅ ስም ያስከተለ ማንም ቢሆን አዲስ አስተማሪ አዲስ እንደፈለቀ ጠበል ዜናው ከመጠን ያለፈ ገናና መሆኑ የታወቀ ነው። በየጠበሉ ዞረው ተስፋ የቆረጡ እውሮችና ደንቆሮች ወይም ሌላ በሽተኞች አዲስ ጠበል ፈለቀ ሲሏቸው በአዲስ ተስፋ ወደ አዲሱ ጠበል እንደሚሽቀዳደሙ፣ እንዲሁም የቅኔ ምስጢር ስለተሰወራቸው የዜማ ጣዕም ስላልተሰማቸው ከትምህርት የሸሹ ትምህርት አልገባቸው ብሎ ተስፋ በመቁረጥ ላይ ያሉት ሁሉ የአዲስ አስተማሪ ወሬ ሲሰሙ ደነዛ አእምሯቸውን አውጥቶ ጥሎ አዲስ ስለት አእምሮ እንደሚተካላቸው ወደ እሱ መጎረፋቸው የተለመደ ነው። እንደነሱ ባሉት ላይ ቅኔ ቤት እንሄዳለን ብሎ ማውራቱ ክብር የሚመስላቸው ዲያቆናት ተጨምረው ቅኔ ቤቱን የሜዳ ገበያ አስመሰሉት። በኋላ ብቻ ለመብራት በተስፋ የመጡት የቅኔ ውሮችና ለወሬ የመጡት ዲያቆናት ትንሽ በትንሽ ወደ የመጡበት ተመልሰው በእውነት ቅኔ ለመማር ፈቃዱም ችሎታውም ያላቸው ብቻ ሲቀሩ የሩፋኤል ቅኔ ቤት የቅኔ ቤት መልክ አገኘ። ያም ሆኖ ከአዲስ አበባ አድባራት ሁሉ በሩፋኤል ቅኔ ቤት የነበረውን ተማሪ ሩብ እንኳን ያለው አንድም አልነበረም። አለቃ ስርጉ የሩፋኤል አለቃ በበኩላቸው የአዲስ አበባ አድባራት አለቆች በዛብህን እንደ ክፉ ቀን እህል ሲሻሙትና አይከፍሉ ከፍለው ለመውሰድ ሲፈልጉ ሲያዩ ሁሉንም አሸንፈው ከእሳቸው ጋር ሊያስቀሩት የሚችሉበትን ዘዴ ይፈልጉ ጀመር። በደሞዝ በኩል ምንም ያክል ጭማሪ ቢያደርጉ የጊዮርጊስና የሌሎች ሀብታም አድባራት አለቆች ከሚሰጡት ጋር ለመወዳደርም እንደማይችሉ ያውቃሉ። ስለዚህ በደሞዝ ብልጫ ላይ ብልጫ ያለው ነገር ማግኘት አለባቸው። ጻዕዳ ስርግው ያለ ጥርጥር የአዲስ አበባ አድባራት ሁሉ አንድ ላይ ሆነው ሊሰጡ ከሚችሉት ደሞዝ ትበልጣለች። ጻዕዳ ለአለቃ ስርግው ተቀዳሚ ተከታይ የሌላት አንዲት ልጃቸው ናት።
ባልብ አገባች በሶስት ሳምንቷ ተፋታ ተመልሳ አባቷም እንደፈታችው ባሏ ከምሽት ጋር ወሬ ሞላ አብረው መቆየት ስለማይችሉ አንዷ ምሽት ሄዳ አደራዋ እስክትመጣ አሽከሮቻቸውን አሳማሪና ተቆጣጣሪ ቤታቸውን አስተዳዳሪ እሷ ናት። እንደ ምሽት መለወጫ የሌላት አለችኝ ብለው የሚኮሩባት እስካሉ የምቾትውን የችግር ተካፋያቸው ሲያልፉ ወራሻቸው ናት። እሷን ከዳሩለት የጻዳ ባል ያለቃ ስርገው የልጅ ባል ከሆነ በዛብህ ምንም ቢሆን ይህን የሚያስለውጥ ዋጋ አገኛለሁ ብሎ እንደማያስብ የታወቀ ነው። ከዚያ በኋላ ሩፋኤል የቅኔ መምህራን ሁሉ ከአዲስ አበባም ሆነ ከየት እየተሰበሰቡ የሚመረቁበት ስመጥር ይሆናል። ሰው ሁሉ እድሜን አለቃ ስርገው ሩፋኤልን ከወደቀበት አንስተው የሊቃውንቱ የቅኔ መመሳከሪያ ያደረጉት ከሁሉ በታች የነበረውን ከሁሉ በላይ አደረጉት ይላል። ከዚያ በኋላ ይህ ድንቅ ስራቸው ለከፍተኛ ሹመት ባያሳጫቸው ሩፋኤልን እሻራለሁ ብለው እንዳይሰሙ የታመነ ዋስ ይሆናል። ከዚያ ልጃቸውን ለአንድ ስም የሌለው የቅኔ መምህር ሰጡ እንዳይባሉ የበዛብህን ሙያና የልጃቸው ባህል መሆኑን ለጃንሆይ ነግረው በቅኔ መምህርነቱ ላይ ሹመትና ሽልማት ሲያሰጡት የእሳቸው ብቻ ሳይሆን የእሱም የልጃቸውም ጥቅም ይጠበቃል። ጎድቶ መጠቀም ነው እንጂ ጠቅሞ መጠቀም በሰውም ሆነ በእግዚአብሔር ዘንድ አያስወቅትም። አዎ፣ እንዲህ ያለውን ክብር እንዲህ ያለውን የእግዚአብሔር ስጦታ የሚያስለውጥ ከጊዮርጊስም ይሁን ከሌላ ደብር ሊያገኝ አይችልም። ይህ ነው ማሸነፊያቸው። ስለዚህ ይህን ማድረግ አለባቸው። እውነትስ እንዲህ ያለ የእግዚአብሔር ስጦታ እንዲህ ያለ ተላ ደስታ ድንገት ሳይታሰብ እንዲሁ ከጥሩ ሰማይ ሲዘንብለት ደስ የማይለው ማን ነው? ልቡ ካፎቱ ወጥቶ በደስታ ክንፍ ወደ ሰማይ የማያርግ የማይሰርግ እንዴት ያለ ሰው ነው? የምቾትን የደስታን የስልጣንንና እነሱን የመሰሉትን የሰው ፍላጎቶች ይዞ ተፈጥሮ ይህን የመሰለ እድል ሲያጋጥመው ደስ የማይለው ሰው አይገኝም ማለት ያስቸግራል። ከዚያ በኋላ የመጣ ሁሉ ግን ከሱ በጣም የራቀ ስለነበረ ልደርስበት ይሆናል ብሎ አስቦትም ተመኝቶትም የማያውቅ ነገር ነው። አንዳንድ ጊዜ ብቻ በልሙ ወይም ሰብለን የሚያኖርበት ዘዴ ፍለጋ ራሱን ሲበጠብጥ የአንድ ደብር አለቅነት ወይም ሊቀጠበብትነት ሲሾምና ሐር ሲለብስ ባለድግድግ መረሻት በቅሎ ሲያስጭን የቤቱ ስጋ እንደ ጎመንና ዱባ ሲቆረጥ ጠጅና አረቄ እንደ ውሃ ሲፈስ በከፍተኛ ፍራሽና ለስላሳ ሐር ምንጣፍ ላይ ከሰብለ ጋር ጎን ለጎን ተቀምጦ ከግራ ቀኝ መከዳዎች መካከል ሲንፈላሰ ሲቆይና ድንገት ከእንቅልፉ ሲነቃ ወይም አእምሮውን ሲገዛ ያ ሁሉ ውሸት፣ ያ ሁሉ ጨዋታ መሆኑን ሲያይ ሲቀልድበት ቆይቶ በሄደው እልም ወይም ከንቱ ሐሳብ ብቻውን ይስቃል። ይህ መቼም ህልም ወይም አንዳንድ ጊዜ አእምሮ ሲታወክ የሚመጣ ከንቱ ሐሳብ ነው። አእምሮውን ገዝቶ ቁጭ ብሎ ስለ ኑሮው ሲያስብ ግን እንዲህ ያለ ነገር አገኛለሁ ብሎ ተስፋ ማድረግ ይቅርና ምኞት እንኳን አልነበረውም። ስራ ሊዝ ሰብለ ትደርስና ትቸገርብኛለች ብሎ ሲፈራና ሲሸበር ለሰው ፍቅር የታደለ በመሆኑ ነጋድረስ ሁነኛው ከመንገዳቸው ወጥተው ረድተውት የሩፋኤልን የቅኔ የመምህርነት ሲያገኝ በጣም ደስ አለው። ወዲያው እንደ ፊታውራሪ መሸሻ ቤት ሰፊ ሜዳ የከበበው ቤት ከአቅሙ በላይ ተከራይቶ በውስጥ ግድግዳውንና ወለሉን በአመድ ጥሩ አድርጎ አስለቅልቆ ሰብለ ውጭ ተቀምጣ ሜዳውን የምትመለከትበት በርጩማና ሌላም እወዳለሁ ስትል ከሰማው ዕቃ የሚችለውን ያክል ገዝቶ አንድ ወንድና አንዲት ሴት አሽከር ቀጥሮ ሰብለን ጉዱ ካሳ ዛሬ ነገ ይዞ ይደርሳል እያለ በናፍቆት ይጠባበቅ ነበር። ቤተ ክርስቲያን አገልግሎቱንና
ከኔ ቤት ማስተማሩን ሲጨርስ ማረፍ ወይም መጫወት ሳያምረው የጎጃም ነጋዴ ይሰፍርበታል በሚባለው መደብር ሁሉ እየዞረ ከዲማ ወይም ከሞጣና ከብቸና የመጣ ነጋዴ ሲፈልግ ራሷን ተሸፍና በበቅሎ ተቀምጣ ሁለት ሶስት ወንዶች ያጀቧት ወይዘሮ ባየ ቁጥር እንደ ሰላይ ያላየ መስሎ ለማየት ሲከተል ሁለት ሶስት አራት ወር አለፈ። እንኳን ሰብለን ወሬዋን የሚያመጣ ሰው ጠፋ። ነጋድራስኛ እንኳን ደህና ከሆንኩ ገናን ተመልሼ ቤቴ ለመዋል እንድችል ቀደም ብዬ እመጣለሁ ያሉት ሳይመጡ ቀሩ። የሚያደርገውን አጣ። ግራ ገባው። ማንን ይጥራ? የማን ያለ ይበል? አንዳንድ ጊዜ ሽምብራ ብቻ ቆርጥሞ ውሃ እየጠጣ ሶስትም ሰባትም ቀን እየጾመ ሲጸልይ እንኳን እንደ ድሮ ልማያይም የሚያየው የሚያክል የሚያስፈራራ ቅዠት እንጂ የሚያጽናና ተስፋ የሚሰጥ አይደለም። ስለዚህ ጊዜ እያለፈ ሲሄድ ሰብለን የማግኘቱ ተስፋ እየተቀነሰ እያነሰ መሄድ ብቻ ሳይሆን ያ ብቅ ጥልቅ እያለ አብሮት የሚኖረው በሄደበት ሁሉ የሚከተለው ፍርሃት በሀሳብ ውስጥ እየጎላ ይታየው ጀመር። ገና ሲፈጠር ፈጣሪው የመደበለትን ሕይወት በመሸሹ ወላጆቹንም እግዚአብሔርንም የበደለ መሆኑ፣ ቅጣት የሚገባው ጥፋተኛ መሆኑ በጉልህ ድምፅ ራስ ውስጥ ሲጮህ ይሰማው ጀመር። ለመስዋዕትነት እንጂ ደስ ብሎት ኖሮ ለማለፍ ያልተፈጠረ መሆኑን ይጠረጥር ጀመር። ብቻ ለምን ከተወለድኩ ጀምሮ እንዲያለ ፍርድ ሊያስፈርድብኝ የሚችል በደል እግዚአብሔርን አልበደልኩም? ሳልወለድም ሊበድል አልችልም። ታዲያ ሳልበድል ለምን የግዞት ኑሮ እንድኖር ይፈርድብኛል? ይላል በዛብህ ትክክለኛ ነው የሚባለው እግዚአብሔር ባልበደሉት ላይ የቅጣት ፍርድ የሚፈርድበት ምክንያት አልገባው ብሎ ራስ ውስጥ ያለ ሰሚ ያለ ዳኛ እየተሟገተ ከዚህ በሱ ላይ ከደረሰው ጋር ተያይዞ በጠቅላላው ሰው የሚኖርበት የማህበራዊ ኑሮ ስርዓት ይታየዋል። በጌታና በባሪያ በስጋዊም ሆነ በመንፈሳዊ በገዢዎችና በተገዢው ሕዝብ መካከል ያለው በግፍ ባለውና በጭካኔ ላይ የተመሰረተ ስርዓት ይታየዋል። ከዚያም ደካማ ይደገፍበታል፣ የተበደለ ይካስበታል፣ የሰው መብትና ነጻነት ይከበርበታል ብሎ ይገምተው የነበረው የንጉሱ አደባባይ ደካማ በመደገፍ ፈንታ ወድቆ የሚረገጥበት፣ የተበደለ ሰው እንኳንስ ሊካስ ተበደልኩ ብሎ ለማኩረፍ ነጻነት የማያገኝበት መሆኑን አንድ ቀን ምግብር ላይ ያየው ትዝ ይለዋል። ከዚያም የመንፈሳዊ መሪዎችና አስተማሪዎች ነን በሚሉት ዘንድ ያለ ስጋውያን ገዢዎች ከሚያደርጉት የማያንስ መገበያየት፣ ጉቦ፣ ግፍ፣ በደል፣ ተንኮል ሁሉ ይታየዋል። አዎ ዓለሙ እንደ ለማኝ ድብልቅልቅ ያለ እንደ ባለጌዎች ሸንጎ ትልቅ ድምፅ ያላቸው ብቻ እንዲሰሙበት፣ ብርቱ ጡንቻ ያላቸው ብቻ እንዲያሸንፉበት ሆኖ የተሰራ ነው። እኔም ተሰሚ ድምፅና ብርቱ ጡንቻ ከሌላቸው አንዱ ነኝ። ብቻዬን ሁሉ እንዲህ እንዲሆን ያደረገው ማን ነው? እግዚአብሔር ነው ወይስ ጉሉ ካሳ ሁልጊዜ እንደሚለው ልማድ ነው? ይላል በዛብህ የማያዩ አይኖቹን ፍጥጥ አድርጎ ፊት ለፊት ተክሎ። ይህ ሁሉ አይንና ጆሮ በሌለው አድሎ ላይ የተመሰረተ ስርዓት እውነት አዋቂው ትክክለኛው ቸሩ ትልቁ እግዚአብሔር የሰራው ነው? እሱስ ባይሰራው የሰሩትንና ሲሰሩት የሚኖሩትን ለምን ስም ይላቸዋል? እንጃ። የእሱ ስርዓት አይደለም እንዳለን ጌታና ባሪያ፣ ገዢ ንጉስና ተገዢ ህዝብ፣ አባትና እናት ልጃቸውን እንደ ያዕቆብ መስዋዕት አድርገው ማቅረብ ሁሉ ከኦሪት ጀምሮ በመጽሐፍ ይገኛል። እሱ የሰራው ስርዓት ነው እንዳልል ፍጥረቱን ያላንዳች ምክንያት በበዳይና በተበዳይ መካከል እንዲከፋፈል ማድረግ፣ ያልበደለ ሁልጊዜ እንደተቀጣ፣ የበደለ ሁልጊዜ እንደበደለ እንዲኖር ማድረግ፣ እንኳንስ የዋቆች ሁሉ አዋቂ የሆነ እግዚአብሔር
የምን ደርታኛም የሚፈርደው አይደለም። ታዲያ እንዴት እንጃ መስአብት እንዴ ሊኖር ወይስ ላይኖር የተፈጠረ መሆኑን ማወቅ አቅቶት ይህ ዓለምም ተጠይፈው ጥለውት ሊሄዱ ወይስ በውስጡ ተቀምጦ ግሽ ሊቀበሉበት ወይም ከልብ ሊቀበሉበት ወይም ከልብ ሰዎች ጋር አብሮ ሊሰሩበት የሚገባ መሆኑን ማወቅ አቅቶት ይጠልቅ የጊዮርጊስ አለቃ ደሞዝን እጥፍ አደርግላለሁ እና መሰል ምራደር ተብለዋል። የመድኃኒዓለም አለቃ ሶስት እጥፍ አደርግላለሁ ብለዋል። የስላሴ አለቃ ከጃኑ መልካ አገናኛለሁ ብለዋል። አለቃ ፍርዱ አደራ በሞቴ አፈርድ ሆነ ዛሬ ለራስ እንዳትቀር እጠብቅሃለሁ ብለዋል። የሚል መላክተኛ ከየወገኑ ይላክበትና እነሱ ዘንድ ሄዶ የሚጠይቁትን ለመቀበልም ላለመቀበልም በሚችልበት ሁኔታ ስላልሆነ ከሁሉም መሸሸግ ይፈልጋል። ነገር ግን ከሁሉም ቢያመልጥ ከአለቃ ሰንዶ ማምለጡ በጣም አስቸጋሪ ነበር። አለቃ ሰንዶ በዛብህን በልጃቸው ለመማረክ ስለወሰኑ ልማድ አድርገው ሁልጊዜ ከራት በኋላ ከልጃቸው ጋር ትተውት ልጅ ልጅ ምክንያት እየፈጠሩ ሲወጡ ብቻውን ከጻዳ ጋር በሚቆይበት ጊዜ ከተወደደ ጀምሮ ከኖሮ እድሜ ረዝሞ ይታየዋል። ጻዳ ቁንጅናዋን ሰው ሁሉ የሚያደንቀው ቀጠን ረዘም ያለች ፊቷ ተልከክ አይኖቿ ጎላ ያሉ አፍንጫዋ ከላይ ቀጥ ከማከል ሰጉደት ያለ ከንፈሮቿ አነስ አነስ ብለው የሸፈኗቸውን የአልማዝ ደብር የመሰሉ ጥቃቅን ጥርሶቿን ገለጥ ሲያደርጉ ደስ የምትልና ልቅም ያለ መልክ ያላት ጥሩ ልጅ ናት። በበዛብህ ግን ሕይወትና ሙቀት የሌለው ቀዝቃዛ ፈዛዛ ገና ቀለም ያልተቀባ የስዕል ንድፍ እንጂ አጥንትና ስጋ ደምና ቆዳ በዚያ ላይ ነፍስ ያላት ሴት መስላ አትታየውም ነበር። ታዲያ ሴቱን ሁሉ ካስጠሉት አንዷ ናት። አንድ ቀን አባቷ እንደነገሯት አጠገቡ ተቀምጣ ያጫወተች ቀጅ ቀድታ ስትሰጠው እጅ ለእጅ ተነካኩና እጅ በረዶ እንደያዘ ቅርቃዴዋ የሰራ አካላቱን ያደነዘዘው መሰለው። ከዚያ በኋላ መጥላት ብቻ ሳይሆን እንደ ጣረ ሞት ይፈራት ጀመር። እሷም ብትሆን አብራው በተቀመጠች ቁጥር ሲጨነቅና መድረሻ ሲያጣ እያየች እንደሚጠላት ተረዳ። የአባቷን ፈቃድና ትእዛዝ ለመፈጸም ግዴታ ሆኖባት አብራው ተቀምጣ መጠጥ ስትጋብዘው ትቆያለች እንጂ የራሷ ፈቃድ ቢኖራት ጠልቷት ያንን ያክል ሲቸገር ማየት ልክ የሞት ያክል የምጠላው ነገር ነው። ከጻዳ ቀጥላ በዛብህን ለማጥመድ እየሞከረች ተዋበች ናት። ተዋበች ቤቷ በዛብህ በሚወጣ በሚገባበት መንገድ ላይ ስለሆነ ሁልጭ ይተያያሉ። ከመታየትና ሰላምታ ከመላወት ያለፈ እውቅያ ግን አልነበራቸውም። በቁጥር መልክም ሆነ በደምግባት ብዙ ሰው የሚያደንቃትና ብዙ መኳንንት የሚጣሉባት በመሆኗ በዛብህ እንዲሁ ሰላምታ ብቻ እየሰጣት ማለፉና በውበቷ አለመማረኩ አስቆጭቷት ኩርፊያውንም ግልምጫውንም ሌላውንም ሴቶች የወንዶች ሀሳብ ወደ እነሱ የሚስቡበትን ዘዴ ሁሉ ሞክራ እስኪያጥፋት ጊዜ የሴቶችን ትታ የወንዶችን መንገድ ለመከተል ወሰነች። አንድ ቀን በዛብህ አራዳ የጎጃም ነጋዴ ፍለጋ ሄዶ ቆይቶ ሲመለስ ተዋበች ቤቷ ጥጌ ተቀምጣ ጠብቃ እንዴት አመሻ አለቃ አለችው። እግዚአብሔር ይመስገን ማን ነው አለ በዛብህ መሽቶ ስለነበረ ተዋበች መሆኗን ለይቶ ለማወቅ ስላልቻለ። እኔ ነኝ አለች ተዋበች ከተቀመጠችበት ተነስታ ወደ እሱ እየሄደች። ወንድሜ ከሀገር ቤት ወረቀት ልኮልኝ የሚያነብልኝ አጣው፣ እባክህ አንድ ጊዜ ቤት ግባና አንብብልኝ። የማስተማር ጊዜ ደርሶብኛል እንጂ ደስ ባለኝ ነበር። መጽሐፍ እኮ አይደለም ማንበብ ነው።
ማንበብ ጊዜ ይወስዳል? እቤት ሲገቡ ተዋበች ከጓዳ በወረቀት ፈንታ ሁለት ብር የቀጭ አምጥታ አንዱን ለሱ ሰጠችና አንዱን እሷ ይዛ አጠገቡ ተቀመጠች። ወረቀቱ የታል? አንብብልሽና ልሂድ እባክሽ። ፈጥኖ ከመሄድ ያድነኝ ይላል መራቂ። ፈጥኖ መሄድ ልክ አይደለም፣ እቤቴ እኮ ነው። ወደ ሌላ ልሂድ አላልኩም። ምሽት የሌለው ወንድ ቤት ያለችበት ሁሉ ቤቱ ነው አለችና አንገቱን በሁለት እጇ ጥብቅም አድርጋ ይዛ ለመከላከል ብርንዴውን እስኪያስቀምጥ ድረስ አፉን በአፏ ጎርሳ ሳመችው። በዛብህ ብርንዴውን አስቀምጦ ልክ ከጣር ሞት ለማምለጥ እንደሚጣጣር ኃይሉን ሁሉ አጠራቅምና ከላዩ ገፍትሮ ጥሏት ተነሳ። ፍርሃት ከቁጣ ጋር ተጨምሮ እያንቀረቀረ ተዋበች በበኩሏ ከወደቀችበት ለመነሳት ስትጣጣር ዘቅዝቆ ይመለከታል። ጠጉሯ ጥብርር፣ ፊቷ ክርር፣ አይኗም አፏም በሰፊው ክፍት ብሎ እውነትም ጣረሞት መሳት አየችው። ከዚያም አፉን እየጠረገ ወጥቶ ወደ ቤቱ ወጠ። ከዚያ በኋላ በተዋበች ቤት በኩል ማለፉን እንኳን እየፈራ ወደ ቤተ ክርስቲያንም ይሁን ወደ ሌላ የሚሄድበትን መንገድ ለወጠ። ስለዚህ በጻዳና በተዋበች ምክንያት ሴቱን ሁሉ መጥላት ብቻ ሳይሆን ይፈራ ጀመር። በጻዳና በተዋበች ምክንያት ከሰብለ በቀር ሌላው ሴት ሁሉ እንደ ተዋበች የሚባላ እንደ ጻዳ ቅዝቃዜው የሚያደነዝዝ መስሎ ታየው። በተዋበችና በጻዳ ምክንያት እግዚአብሔር በሰፊ መሬቱ ከሰብለ በቀር ሌላ ሴት ያልፈጠረ መስሎ ታየው። ሰብልን ካላገኘ ሌላ ምሽት አግብቶ ንብረት አግብቶ መኖር የማይችል መስሎ ታየው። ሀገሩን ለቆ የተሰደደበት ወላጆቹ እንደ መካኖች ያላስተማሚ በባዶ ቤት ታመው እንዲሞቱ ያደረገበት ዋና ዓላማው ከንቱ ሆኖ መቅረቱ ታየው። በዛብህ ገና ድሮ አገሩ ማንኩሳ ዲያቆን ሆኖ ሲቀድስ ጀምሮ ከሁሉ አብልጦ የሚመኛቸው ሁለት ነገሮች ነበሩ። የመጀመሪያው እንደ ሰው ሁሉ ምሽት አግብቶ ንብረት አበጅቶ መኖር፣ ሁለተኛው በተለይ ንቅንቅ መሆን ናቸው። ሀብታም መሆን ሰብለን ከወደደ በኋላ የጨመረው ሶስተኛ ምኞት ነው። የሰብለ ወሬ እየራቀው ሲሄድ እንኳን ያ የመኖር ምኞቱም እየተቀነሰ ሄደ። ብዙ ጊዜ ስራውን ጨርሶ ቁጭ ሲል ወይም ለሊት አልጋ ላይ ተጋድሞ ቃል ኪዳን ከተገባላቸው ታቦቶችና ከወላጆቹ በመሸፈቱ እግዚአብሔር የተጣላው በደለኛ መሆኑ ትዝ ይለውና ፍርሃት ሲይዘው በጾምና በጸሎት ከእግዚአብሔር ለመታረቅ ሁሉንም ጥሎ መመነን ያስባል። ሽፍታ፣ ቀማኛ፣ ሌባ ወይም አመንዝራ ሊሆን አልሸሸው። በሕግ አግብቼ ቤት ንብረት ይዤ ቤተ ክርስቲያን እያገለገልኩ ለመኖር ብሸሽ ምን ጥፋት አደረግ ብሎ እግዚአብሔር ይቆጣኛል? የለም፣ በዚህ የሚቆጣ አይመስለኝም። ብቻ እኔ መበደል አለመበደልን እሱ መቆጣት አለመቆጣቱን እንዴት ማወቅ ይቻላል? ይላል እንደገና መልሶ። አንድ ሌሊት ይህንኑ ሲያሰላስል ድምፅ የሰማ መሰለውና በጣም ደንግጦ ዓይኑንም አፉንም በጨለማ ውስጥ በሰፊው ከፍቶ ሀሳቡን ጥቅልል አድርጎ ያዳምጥ ጀመር። የሰማው ድምፅ አእምሮ በሀሳቡ ተውጦ ሳለ ሳይታወቀው ከራሱ ይውጣ ወይም ከሌላ በጭራሽ ሊረዳው አልቻለም። ይህ እኮ ቀላል ነገር ነው፣ ይህን ያክል አያስቸግርም። ሰብለ ተፋስፋ ካልመጣች እግዚአብሔር ያልፈቀደ መሆኑን ተረድቶ ጥንቱን እግዚአብሔር የመደበውን መንገድ መከተል ነው የሚል ነበር ድምፁ። ጥሩ መልስ ነው አለ በዛብህ ዝም ብሎ ሲያዳመጠ ቆይቶ። እንግዲህ አምላኬ እስከ ፋሲካ ከሰብለ ጋር ያገናኘኝ እንደሆነ ለሌላ ፍጥረት ሁሉ የፈቀድኸውን ሕይወት ለእኔ ያልነፈከኝ መሆንህንና
እስከ ዛሬም የነበረኝ ፍርሃት ከንቱ መሆኑን መረዳለሁ። ካልመጣች ግን ያው የምጠረጥረውና የምፈራው እውነት መሆኑ ነው። በልማዱ የጎጃም ነጋዴ የገናንም ይሁን የፋሲካን አመት በዓል ተመልሶ በየቤቱ ለመዋል ቢያንስ ቢያንስ ከአመት በዓሉ አንድ ወር ቀደም ብሎ የንግድ እቃውን እየጫነ አዲስ አበባ መድረስ አለበት። በዚያ ብር ይህን ይስላጠና የገና አመት በዓል እስኪያልፍ ያደርገው እንደነበር ሁሉ ከፋሲካ ሁለት ወር ያክል ቀደም ብሎ የጎጃም ነጋዴ የሚሰፍርበትን መደብር ሁሉ በቀን አንዳንድ ጊዜ ሳይረግጠው ውሎ አያድርም። አንድ ቀን እንደ ልማዱ በየመደብሩ ሲዞር አምሽቶ ወደ ቤቱ ሲመለስ ሁለት የጎጃም ነጋዴዎች እየተጫወቱ ወደ ጉለሌ ሲሄዱ ደረሰባቸው። አሁን እኮ አሊ ጀብሪ ቆዳችንን መዝንልን ዋጋ እንነጋገር ብንለው አንድ ጊዜ ሚዛኑ ተሰብሯል፣ አንድ ጊዜ መዛኙ ታሟል እያለ ዛሬ ነገ የሚለን ፋሲካ እስኪደርስለት ነው አለ አንዱ ነጋዴ። ፋሲካ ሚዛን ይሆናል ወይስ መዛኝ አለ ሁለተኛው። የለም ዛሬ ነገ እያልኩ ፋሲካ እስኪለገሰ ካቆየኋቸው ለማጫረት ጊዜ ያጥራቸውና በርካሽ ዋጋ ጥለውልኝ ይሄዳሉ ብሎ ነው እንጂ አረጌኒ ማባት ዋጋ ሰብረን ከምንሸጥ በምናውቀው ሀገር አስቀምጠን አልሄድም። ለአዲስ አበባ እንግዶች መስለን ነው ይሆናል። ነጋዴው የዲማን ስም ሲጠራ በጃብር ልቡ ታተር ብሎ በሕዋሳቱ ሁሉ ወራን ተነስቶ የሚበዘብዘው መስሎ ተሰማው። ጉልበቱ እንደ መብረክረክ፣ አይኖቹ ትንሽ እንደ መድበስበስ አሉና ወዲያው የተናወጠ አካላቱ ጸጥ፣ ሀሳቡም ጠቅለል አለ። በዚያ ጊዜ ነጋዴዎች የተነጋገሩትን አልሰማም። ጌቶች፣ ከየት ጎጃም ነው የመጣችሁ? እኔ ጎጃሜ ስለሆንኩ የሀገሬ ሰዎች መሆናችሁን ስለተረዳው ነው ደፍሬ የምጠይቃችሁ አለ አስተካክሎ ለመናገር እስኪችል ትንሽ ቆይቶ። ከነማይ አለ አንዱ ነጋዴ ዞር ብሎ በዛብህን አየና፣ የት እነማይ? ዲማ። ዲማ ደብሩ? ዲማ እምብርቱ። ሁሉም ደህና ናቸው። ፊታውራሪ መሸሻ ልጃቸውን ለፋሲካ ሊድሩ ይሰናዳሉ። ሰርጌም ተስካይም የልጅ ሰርግ ነው ብለው አስታውቀው እነማይ በሙሉ ይደግሳል። እኛ እንኳ ከዚህ ለሙሽራውም የሚሰጡት ሽልማት ገዝተን እንድንወስድላቸው ገንዘብ ሰጥተውን ነበር። አይነቱን የሚመርጥልን አተን ገና አልገዛንም። ጌታው እንግዲህ እሶ ዘመድ ከሆኑ ለትልቅ ሰው ሽልማት የሚሆን ልብስ መምረጥ የሚያውቅ ሰው ቢያጋጥሙን አለና ነጋዴው መልስ ሲያጣ ጊዜ ዞር ቢል በዛብህ በኋላቸው የለም። በዛብህ ነጋዴው ፊታውራሪ መሸሻ ልጃቸውን ለፋሲካ ሊድሩ ሲል መብረቅ እንደመታው በቆመበት ደርቆ ቀረ። ወዲያው ሳይታወቀው እዚያው ተቀመጠ። ከዚያ በኋላ ነጋዴው የተናገረው ሁሉ ከጓደኛው በቀር ሌላ ሰሚ አልነበረውም። ሁለቱ ነጋዴዎች በዛብህን በሩቅ ተቀምጦ ሲያዩት ታሟል ብለው ወደ እሱ እየሮጡ ሄዱ። ለጊዜው መነሳት ያቅተው እንጂ አድሮም ገዝቶ አገኙት። ምን ነው አመሞ? አለ ከነጋዴዎቹ አንዱ። ትንሽ ራሴን አዞኝ ነው። ግድ የለም ሂዱ፣ አሁን ይተወኛል። መጠጥ ጠጥተው ኖሯል? የለም መንሾ አለብኝ። አሁን ግን ማለፉ ነውና አትቸገሩ፣ ሂዱ። እንደ ደመኛ መንገድ ላይ ጥለነው እንሄዳለን። ሰፈራችን እዚህ ነው። ቡና ጠጥተው ሲሻለው ቤት ሆና ደርሰው እንጂ። በዛብህ እሺ ብሎ ነጋዴዎች ወደ ተከራዩት ቤት አብሯቸው ሄዶ ቡና ሲጠጡ ወደ ዲማ መቼ ለመነሳት ታስባላችሁ አለ። ከዛሬ ሳምንት አናልፍም፣ እስክትሄዱ ድረስ እየመጣሁ ጠይቃችኋለሁ።
ከዚያ ነገር ጀምሮ እስከ 3 ቀን ድረስ እንቅልፍዩን ረፍት የለው የመብልዩን የመጠጥ ፍላጎት የለው ገና መብል ሲያስብ አፉን የመረረው ራሱ እስበሳቸው የሚጣሉ አሳቦች የሚዋቁበት የጦር ሜዳ ሆኖ ደከመው። እዚያው ዲማቆይ ኖሮ ይሁሉ አይደርስም ነበር። ምን ለማድረግ ይችል ኖሯል? ጉዱ ካሳ ወዳጄ መስሎ አታሎ ሰዶ ጉድ አደረገ። አይ የለም፣ ባይሆንለት ነው። ተብለ ከዳችን? የለም፣ ተገዳ ነው። ምንም ቢሆን ፈቅዳ አይደለም፣ በግድ ነው። በቃችን ጠላሃት። እንግዲህ አባቷ በግድ አንቀው ሲሸጧት ምን አደረግሽ ብዬ ልጥላት?